ወደ ቀዳሚው መረጃችን አለፍን የትግራይ ክልልን ጨምሮ በአማራና በአፋር ብሔራዊ ክልሎች የተፈጸሙ የሰብአዊ መብት ጥሰቶችንና የወንጀል ተግባራትን የሚመረምርና የተጎጂ ዜጎችን የድጋፍ ስራዎችን በበላይነት የሚያስተባብረው በሚኒስትሮች ደረጃ የተቋቋመው ግብረ ሀይል ረቂቅ የድርጊት ዝርዝር ግብር ማጽደቁ ተሰማ የፍትህ ሚኒስቴር ዛሬ እንደገለጸው በሚኒስትሮች ግብር ስር የተደራጁት አራት አቢ ኮሚቴዎች የሚመሩት የድርጊት ዝርዝር ሰነድ የተዘጋጀ ሲሆን ግብር ኃይሉ ጥር 4 ቀን 2014 ዓ ም በአካሄደው ስብሰባ ሰነዱን መርምሮ በማጽደቅ ኮሚቴዎቹ ወደ ተግባራዊ እንቅስቃሴ መግባታቸውን አመልክቷል አራቱ አብይ ኮሚቴዎችም በገንዘብ ሚኒስቴር በሰላም ሚኒስቴር በሴቶችና ማህበራዊ ጉዳይ ሚኒስቴር ና በፍትህ ሚኒስቴር የሚመሩ ሲሆኑ የሚኒስትሮቹ ግብር ሀይልም በስሩ የሴክሬታሪያት አደረጃጀት በመፍጠር ከዳር 20 ቀን 2014 ዓ ም ጀምሮ ሲንቀሳቀስ መቆየቱን ሚኒስቴር መስሪያ ቤቱ አስታውሷል መረጃውን ያገኘ ነው ከፍትህ ሚኒስቴር የማህበራዊ ትስስር ገጽ ነው በመንግስትና በግል ሰራተኞች ጡረታ ማሻሻያ ረቂቅ አዋጆች ላይ ዛሬ ውይይት ተደርጓል ይህ አዋጅ የዛሬ 10 ዓመት የተዘጋጀ ሲሆን አሁን ካለው ነባራዊ ሁኔታዎች ጋር ለማጣጣም ታስበ አዋጁን ማሻሻል እንዳስፈለገ በውይይቱ ላይ ተጠቁሟል በሁለቱም የማሻሻያ ረቂቅ አዋጆች ላይ የጡረታ ገቢ አሰባሰብ የጡረታ ጭማሪ ጊዜ የልደት ዘመን ማስረጃ ና ሌሎችም ዋና ዋና ጉዳዮች ላይ ማሻሻያዎች ተደርጎባቸዋል ታዲያ የህዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ጉዳዩ ይመለከታቸዋል ያላቸውን የተለያዩ ባለድርሻ አካላት ጠርቶ በማሻሻያ ረቂቅ አዋጁ ላይ መክሮ የተለያዩ ግብአቶችን ሰብስበል። በውይይቱም የተለያዩ ጉዳዮች የተነሱ ሲሆን ወቅታዊ የኑሮ ውድነትን ታሳቢ በማድረግ የጡረታ ጭማሪ ጊዜው ከአምስት ዓመት ወደ ሁለት ዓመት ዝቅ እንዲል እንዲሁም የጡረተኞች የጤና መድን ሽፋን አገልግሎት ተጠቃሚነትንና የጡረታ ማስከበር ሂደት ላይ መጉላላቶች ይቀንሱ ዘንድ የመረጃ የስርዓት እንዲሻሻል ከውይይቱ ተሳታፊዎች የተነሱ ሀሳቦች ናቸው በተነሱ ሀሳቦችም ከመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ ና ከግል ሰራተኞች ማህበራዊ ዋስትና ኤጀንሲ የመጡ ኃላፊዎች ምላሽ የሰጡባቸው ሲሆን የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጆም የተነሱት የማሻሻያ ሀሳቦች አዋጁ ከመጽደቁ በፊት ውይይት ተደርጎባቸው ማሻሻያ መደረግ ባለባቸው ጉዳዮች ላይ ማሻሻያ እንደሚደረግ መዋል ዘገባው የሪፖርተራችን የሉሳሬን ዳንኤል ነው በኢነርጂ ሴክተሩ ላይ ለሚሰማሩ አምራቾች ና ለኤሌክትሪክ ኃይል አቅራቢዎች መረጃ መስጠት የሚያስችል አዲስ ዘዴ ማዘጋጀቱን ዋና ኢነርጂ ሚኒስቴር አስታውቋል የአዲሱ የመረጃ እቋት በሀገሪቱ ያለውን የኤሌክትሪክ ኃይል ተጠቃሚነትን በአካባቢ በመለየት የኃይል ስርጭቱ በበቂ ሁኔታ ተደራሽ የሆነባቸውን እንዲሁም ደግሞ በቂ ኃይል ያልተዳረሰባቸውን ቦታዎች የለየ ነውም ተብሏል እንዲሁም ከዚህ ቀደም በኢትዮጵያ በኃይል አመንጭነት ብሎም በግብአት አምራችነት ለመሰማራት የሚፈልጉ ተቋማት ዘርፉ ያሉ መረጃዎች በበቂ ሁኔታ ባለ መሰነዳቸው የተነሳ ለውሳኔ ይቸገሩ ነበር የተባለ ሲሆን አዲሱ አሰራር ግን ይህን ችግር የሚፈታ ነው ተብሏል ታዲያ ኤነርጂ አክሰስ ኤክስፕሎረር የተሰኘው ይህ የመረጃ ቋት ከመደበኛ ኤሌክትሪክ ኃይል ተጠቃሚነት ባሻገር እንደ ሶላር ኢነርጂ ያሉ አማራጭ ኃይል ዘርፎች ላይ ለሚሰማሩ የግል ሴክተር ባለድርሻዎች በቂ መረጃን የሚሰጥ ስለመሆኑም ሰምተናል በአሁኑ ሰዓት በኢትዮጵያ የመደበኛው ኤሌክትሪክ ኃይል ተጠቃሚዎች አራት በመቶ መሆናቸውን የተናገረው የውሃና ኤነርጂ ሚኒስቴር መደበኛ ያልሆኑ የኃይል አማራጮችን የሚጠቀሙት ገና 11 በመቶ እንደሆኑ ና ይህንን ለማሳደግም ከግሉ ዘርፍ ጋር የመስራት ከፍተኛ ፍላጎት መኖሩን አንስቷል ዜናው የሪፖርተራችን አቤል አበበ ነው ትልድ ኢትዮጵያውያንን የሚያሳትፍ የመዝናኛና የባህል ልውጥ መርሀ ግብር ከጥር 2ስ222014 ዓ ም እንደሚካሄድ የባህልና ስፖርት ሚኒስቴር አስታውቋል መርሃ ግብሮቹ የባህልና ስፖርት ሚኒስቴር ከኢስት አፍሪካ ቢዝነስ ግሩፕ ና ከኢትዮጵያ ነጋዴ ሴቶች ማህበር ጋር በመተባበር እንደሚያዘጋጁ የተነገረ ሲሆን ጥር 20 ቀን 2014 ዓ ም ጠዋት በሸራተን አዲስ ሆቴል በሚካሄድ ሲምፖዚየም እንደሚጀመር ተነግሯል በተመሳሳይ ቀን በወዳጅነት አደባባይ ኤግዚቢሽን ና ባዛር እንደሚከፈት የተገለጸ ሲሆን ለሶስት ቀናት እንደሚቆይ ሲነገር ሰምተናል እሁድ ጥር 22 ቀን 2014 ዓ.ም. ከጠዋቱ 12 ሰዓት ከ30 ጀምሮ መነሻውንና መድረሻውን መስቀል አደባባይ ያደረገ የ5 ኪሎ ሜትር የጎዳና ላይ ሩጫ እንደሚካሄድም የገለጹት አዘጋጆቹ በሩጫው መሳተፍ ለማይችሉ ደግሞ ከጠዋቱ አንድ ሰዓት ጀምሮ ማስ ስፖርት ወይም ደግሞ ስፖርታዊ አካል እንቅስቃሴ እንደሚኖር ጠቁመዋል በዚህ ዕለት ቡናችን ለሚሊዮኖች በሚል በሁሉም ክልሎችና መስተዳደር ከተሞች የሚከናወንና አምስት ሚሊዮን ህዝብ ይሳተፍበታል ተብሎ የሚጠበቅ የቡና ጠጡ መርሃ ግብር እንደሚካሄድ የተገለጸ ሲሆን ባህላዊ የገና ጨዋታ የፈረስ የ የግመል ግልቢያ ና ሌሎች ጨዋታዎችም ይኖራሉ ተብሏል የመርሃ ግብሩ ማብቂያ የሚሆነውም አንጋፋና ታዋቂ አርቲስቶች የሚሳተፉበት የሙዚቃ ኮንሰርት እንደሚሆን የገለጹት አዘጋጆቹ ከምሽቱ ሁለት ሰዓት እስከ ሌሊቱ 6 ሰዓት በወዳጅነት አደባባይ እንደሚካሄድ ሰምተናል ዜናው የሪፖርተራችን ያህና ብደታ ነው ነገ ጀምሮ በሚከበረው የከተራና የጥምቀት በዓል ለማክበር የሚወጣው ምእመን ግጭት ቀስቃሽ ጽሁፎችንና አርማ የሌላቸውን ባንዲራ ይዞ መውጣት እንደማይችል የአዲስ አበባ ፖሊስ ኮሚሽን አስታወቀ ኮሚሽኑ በአሉ አከባበር ከሚጀመርበት ከከተራ ለት ጀምሮ እስከ በአሉ ፍጻሜ ምንም አይነት ጸጥታ ችግር እንዳይከሰት ጥምር የጸጥታ አካላቱ በየደረጃው ከሚገኙ አስተዳደር አካላት ከበአሉ አዘጋጅ ኮሚቴ ከሌሎች የ የፍትህ አካላት እንዲሁም ደግሞ ከከተማ ኗሪ ጋር እየሰራው ነው ብለል። በዓላቱ በሰላም ተጀምረው እንዲጠናቀቁ ና ትራፊክ አደጋ መከላከል ተግባር ልዩ ትኩረት በመስጠት እያሰራው ነው ያለው የአዲስ አበባ ፖሊስ ኮሚሽን በተለያዩ የታቦቱ ማደሪያ ና ምዕመኑ የሚታደሙባቸው ስፍራዎች ላይ ጊዜያዊ ፖሊስ ጣቢያ ተከፍቶ አገልግሎት እንደሚሰጥ ታውቋል ታዲያ በባህሉ ላይ ምንም አይነት ግጭት ቀስቃሽ ጽሁፎች አርማ የሌለው ባንዲራ እንዲሁም ደግሞ ምንም አይነት መሳሪያና ስለታማ ነገሮች ይዞ መግባት አይቻልም ያለው ኮሚሽኑ ህብረተሰቡ ጸጥታ ስጋት ሲገጥመው ያሳወቁኝ ብሏል መረጃው ከአዲስ አበባ ፖሊስ ኮሚሽን ማህበራዊ ትስስር ገጽ ላይ የተገኘ ነው